ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ዩቲዩብ ከአፕሪል 1 ጀምሮ ወደዚህ አንድ ቁልፍ ያስተዋወቀ ነው። ጥሩ ቁልፍ ነው። ያ ቁልፍ ሁላችን ጋር ይኖራል አይኖርም አርግጠኛ አይደለም። 10 ሰው ጠይቀን ከ10 ሰው 6 አለ ሚል አግኝተናል። ኦልሞስት በእኛ ባየነው ሂሳብ ቁጥር ማለት ነው። ኦልሞስት ከ10 6 ሰው ካለው እስኪ ቼክ አድርጉት። ከሌለ ደግሞ እየለቀቀው ይሄዳል ማለት ነው። ምንድነው ቁልፉ? አብረን ያለን ማለት ነው። በመጀመሪያ ምን አደርጋለን? ዳሽቦርድ፣ ቀጥታ ዳሽቦርድ ግቡ ፕሊስ፣ ክሮም ከፍታችሁ ማለት ነው። ከዛ ምን ትከፍታላችሁ? ምልክት ያደረኩባት አናሊቲክስ የምትለው እሷን ትከፍታላችሁ ማለት ነው። እቺ ምልክት ያደረኩባት ዳር ያለችው ማለት ነው። ሪሰርች የምትነች እሷ አዲስ ነች። ሌላው እናንተ ጋር ታገኙታላችሁ። እነዚህ ኦቨርቪው፣ ሪሰርች፣ ኢንጌጅመንት፣ ኦዲየንስ፣ ሪቬኑ የሚላለ ሪሰርች የመጨረሻዋ ላይ ምልክት ያደረግኩባት እሷ አዲስ ነች። ምን ትሰራለች? እያንዳንዱ እያብራራሁላችሁ እሄዳለሁ። ብዙ ነገር ስላላት ጥቅም እያንዳንዱ እየገለጽኩላችሁ እሄዳለሁ ማለት ነው። ልክ እቺ ሪሰርች የምትለው ክሊክ ሳደርጋት እስር ሶስት ምን ይመጣሉ? ታፖች ይመጣሉ ማለት ነው፣ ወይም በተኖች ይመጣሉ። ሰርች አክሮስ ዩቱብ ሚላለ፣ ቀጥሎ ምን ሚላለ? ዩር ቪወርስ ሰርች ሚላለ፣ በስተ መጨረሻ ሴቭድ ሚላለ። እና እያንዳንዱ እያብራራሁላችሁ ሶስት ወዳለው ከጥሩ ኤግዛምፕል ጋር ማለት ነው። እናንተም ትለማመዱታላችሁ፣ ከኛ የሆነ አይዲያ ወስዳችሁ በራሳችሁ ትለማመዱታላችሁ ማለት ነው። በመጀመሪያ የምናያት እቺ ሰርች አክሮስ ዩቱብ የምትለው እሷ እናያለን። እሷ ምንድነች? ልክ ክሊክ ስናደርጋት እዚህ ጋር ኢንተር ሰርች ተርምስ እዚህ ጋር ኦር ቶፒክ ይላል። እዚህ ጋር የምንፈልገው ታይትል እንጽፋለን። ይህ ምንድን ነው? በዓለማችን ጠቅላላ የምንፈልገው እዚህ ጋር እያስገባን ሰርች እናደርጋለን። ለምሳሌ እኔ ስለ አድሰንስ ልሰራ ከፈለግኩኝ አድሰንስ ብዬ ሰርች አደርጋለሁ። ብዙ ቪዩ ያላቸው ጥሩ ታግ የተጠቀሙ ሰዎች እነሱ ቅድሚያ ይመጣሉ አይደል? እና እነዛን አያለሁ። በጣም ምን የሆኑ ማለት ነው፣ ሰርች ሲደረጉ ቮሊማቸው እዚህ ጋር የምታዩት በስተመጨረሻ ሀይ ሀይ ይላል ምልክት ያደረኩበት። እነዚህ ታይትል ናቸው፣ እነዚህ ታይትል ናቸው። እንግዲህ እኔ ታይትል ልሰጥ ከፈለግኩኝ የእነዚህን ታይትል አይቼ አገናዝቤ አቀናብሬ መጻፍ አለብኝ ማለት ነው። ከዛ ምን አለ እነዚህ ምልክት ያደረኩበት እንደምታዩት ኦል ሰርች እንደዛ ደግሞ ዩናይትድ ስቴትስ ፕላስ ስሪ ሞር ይላል አይደል? እነሱ ደግሞ በጣም ጠቃሚዎች ናቸው ማለት ነው። ልክ ችኛዋ ክሊክ ሳደርጋት ኦል ሰርች የምትለው ሁለት አማራጭ ይሰጠኛል። ኦል ሰርች እና እዚህ ጋር ኮንተንት ጋፕስ ኦንሊ ይላል። ኦል ሰርች ማለት በቃ ጠቅላላ ሰርች የተደረጉ በዛ በጻፍኩት ሰርች አድርጌ ያወጣኋቸው ጠቅላላ ይመጣሉ። በሁለተኛው ደግሞ ምንድን ነው ግድፈት ያላቸው ጎዶሎ የሆኑ ያልተሟሉ ነገሮችም እነሱ ቀላቅሎ ያመጣልኛል ማለት ነው። ለምሳሌ እኔ እዚህ ጋር ኦል ሰርች ብዬ አፕላይስ አድርጓለሁ፣ ከዛ ይመጣልኛል። በሁለተኛ ደግሞ ምንድን ነው አገር እነዚህ ታይትሎች የት ሀገር ነው በጥሩ የሚታዩት ያሉ ሚል ለማየት ደግሞ ምናደርጋለን? እቺ ምልክት ያደረኩባት ክሊክ እናደርጋታለን። ዩቱብ ለጊዜው 4-5 የሚሆኑ ነው እዚህ ጋር የጻፈው። እነዚህ ሀገር ሁሌ ኤግዛምፕል ይጠቀማቸዋል። ዩቱብ ምንድነው ትላልቅ ብራንችና በጣም ተመልካችና በጣም ዩቱብ የሚሰሩበት ሀገር ናቸው እነዚህ። በተለይ እንደ ዩቱብ እዚህ ጋ የተቀመጡት እንደ ህንድ፣ እንደ ካናዳ፣ ዩኤስ እነዚህ ምንድን ናቸው? በጣም ዩቱብ የሚተጣጠፉበት አገር ናቸው። ፕላስ ደግሞ ቅርንጫፍ አለው፣ ትላልቅ ቅርንጫፍ አላቸው ጉግል ማለት ነው። በስተ መጨረሻ ያለችው እንግሊሽ ትላለች። ለጊዜው ዩቱብ እየጀመረው ነው ያለኛው እንግሊዝኛ ቋንቋ ብቻ ነው። ለምሳሌ በአማርኛ ሰርች ብናደርግ ቅድም አድሰንስ ብዬ እንዳሳየኋቸው አማርኛ አይወጣም። ለጊዜው እንግሊዘኛ ነው ያለ እንግሊዘኛ ነው ያለው እና ቀስ በቀስ አማርኛ ይመጣል፣ ሌሎች ቋንቋ ይመጣሉ የሚል ግምት አለኝ እና እዚህ ጋር የምታዩት ጠቅላላ እዚህ ጋር የምታዩት እነዚህ ወደ ታች ምንድን ነው አድሰንስ በቃ በጥሩ እነዚህ ጋር ሀይ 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 ለው ሚዲየም ይላል። እዚህ ጋር ምልክት ያደረው ደረጃው ነው እና ለምሳሌ እኔ አድሰንስ ለመስራት ከፈለግኩኝ ቪዲዮቸውን ከፍቼ አይቼ አርዕስት ከእነሱም ወስጄ የራሴም ሀሳብ ጨምሬ በእንግሊዘኛና በአማርኛ ጽፋለሁ። ከእንግዲህ እናንተም ፕሊስ ውል የምናገረው ግማሹ አማርኛ ግማሹ እንግሊዘኛ አድርጉት። ከቻላችሁ ደግሞ ሌላ ቋንቋ አማርኛ፣ አረብኛ አማል ብላችሁ ይታያል ብላችሁ የምታስቡት ሀገር ካለ
አማርኛ አረብኛ እያደረጋችሁ ማለቴ ነው። ወደ ሁለተኛው ንድ የሁለተኛው ምልክት ያደረጉባት እሷ ደግሞ ምንድነች? እሷ የምታሳየን የእኛ ዩቱብ በተመልካች የትኛው ነው አርዕስት በጣም የታየ የሚል ያወጣልናል ማለት ነው። እዚህ ጋር በእንግሊዝኛ የጻፍ ነው ብቻ በእንግሊዝኛ ፉል እንግሊዝኛ አድርገን የጻፍ ነው ነው። ለምሳሌ እኛ ጋር እዚህ ጋር እንደምታዩት በካይ ማስተር የሰራ ነው ቪዲዮ ብቻ ነው ማክሲማም በእንግሊዝኛ የታየልን ማለት ነው። እና እንደምታዩት እዚህ ጋር እዩት፣ እነዚህ ናቸው። ሌላ አማርኛ በአማርኛ ስለምጽፈው ታይትላችን እዚህ ጋር አይወጣም፣ ለጊዜው እንግሊዝኛ ብቻ ማለት ነው። እና እንደምታዩት እዚህ ጋር የሁለተኛ ምልክት ያደረግኩባት ምን የምታሳየን ምንድነች? የራሳችን ቪዲዮ በተመልካች የታዩ በእንግሊዘኛ የተጻፉ ታይትል ነው። ሙሉ አማርኛ የምጽፈው ከሆነ አይወጣላቸው። ኦል ሰርች የምትለው አሁንም እሷን ክሊክ ላደርጋትና ጎዶሎ ካለኝ ጎዶሎ ለማውጣት ምን አደርጋለሁ ማለት ነው። የሁለተኛዋን ክሊክ አደርጋታለች። ኮንተንት ጋፕ ኦንሊ የምትለው ግድፈት ካለው እሱ እንዲያወጣልኝ ማለት ነው። እሱን ክሊክ አደርጓለሁ። እንግዲህ እነዚህ ተመሳሳይ ከነሱ ጋር የመጣ ነው እና አፕላይ አደርጓለሁ። ምንድነው ጎዶሎ ጉድለት ነገር የሚያሳይ ነገር ካለ እነሱን አነጥሮ ያወጣልኛል። ከዛ በኋላ እኔ ለማስተካከል ይጠቅመኛል። ይህ ለምሳሌ ምልክት ያደረጉበት ኮንተንት ጋፕ ይለኛል። ምንድነው ኮንተንት ጋፕ? እያንዳንዱ ለማየት እንሞክራለን። እዩት፣ እሱን ክሊክ ሳደርገው ጥያቄ ምልክቱ እነዚህ መጡልኛል ማለት ነው። የመጀመሪያ ምንድን ነው የሚለው ተመልካቾች ሰርች አድርገው ውጤቱ ያላገኙ ናቸው። እነሱ እንደዛ ሊሆን ይችላል ጋፕ። በሁለተኛ ደግሞ በትክክል ሰርች አድርገው ሳይመሳሰል ሊቀር ይችላል። በሁለተኛ እንደዛ ነው። በሶስተኛ ደግሞ ምንድን ነው የቆየ ታይትል ከአሁኑ ወቅት ጋር የማሄድ አሮጌ ነው ማለት ነው። ወይም ምንድን ነው ኳሊቲ የወረደ ቃላት ወይም ኳሊቲ የወረደ ሌላ ነገሮች ማለት ነው። እንደ ታግ ሊሆን ይችላል። ብቻ ምንድን ነው ሰርች የማይሆን በቃ ሎው ኳሊቲ ስላችሁ በታይትል ሊሆን ይችላል፣ በአጻጻፋችን ሊሆናል፣ የፊደል ግድፈት ሊሆን ይችላል። እና ያን ያን አስተካክሉ ነው የሚለን እና ይህን ይመስላል ማለት ነው። እንደምታዩት እዚህ ጋ ኮንተንት ጋፕ ይላል፣ ችግር ያለው ማለት ነው። እዛ ጋ ኮንተንት ጋፕ ይላል ምልክት ያደረኩበት እዚህ ጋ ማለት ነው። ኦኬ፣ ስንቀጥል ወደ ሶስተኛው ቁልፍ እንገባለን። ሴቭድ ምትላለች እሷ። ምንድን ነው በጣም ምንፈልገው ሰርች አድርገን ካገኘን ለወደፊቱ እንሰራበታለን ብለን ማለት ነው። ሴቭ ማድረግ እንችላለን ታይትሉን ማለት ነው። ምንፈልገው የሰራ ነው ሊሆን ይችላል፣ እንሰራዋለን ብለን እንጠብቅ ማለት ነው። ለምሳሌ እኔ ካይ ማስተር አለች እዚህ ጋር፣ እቺ ምልክቷን ክሊክ አድርጋታለሁ። እቺ መጀመሪያ ሰርች አድርጌ ያለው ከራሴ የሚሆን ከመጀመሪያው፣ ከዛ በኋላ እያት፣ እቺ መጀመሪያ ምልክት ያደረግኩባት እሷን አንዴ ክሊክ እናደርጋታለን። እሷ ክሊክ ስናደርጋት ወደ ከለሯ ትቀይራለች ማለት ነው። እንደምታያት ጥቁር ትሆናለች። ከዛ ሂደን ሴቭ ምትላለች አይደል? ምልክት ያደረግኩባት እሷ ጋር ሂደን አንዴ ክሊክ እናደርጋታለን ማለት ነው። ሴቭ ሆኗል በቃ። እያንዳንዱ እየጻፋችሁ ሴቭ ማድረግ ችላላችሁ። አንዳንድ ነገር ሴቲንግ ለማስተካከል ከፈለጋችሁ ሶስት ነጠብጣዋ ላይ ምልክት ያደረግኩባት እዛች ጋር ምታደርጋላችሁ። ብትፈልጉ አንድ ሴቭ ማድረግ ትችላላችሁ። ሴቭ ያደረጋችሁት ማጥፋት ትችላላችሁ። ብትፈልጉ ይህ ታይትል የት ላይ ነው ዳታው ብዙ የሚታየው ያለ ወይስ የት አካባቢ ነው ኤሪያው ሪጅኑ ካንትሪው ማለት ነው ያሳየኛል ማለት ነው። እሷ ምን ክሊክ ሳደርገው ጎቱ የሚለው ክሊክ ሳደርገው ማለት ነው። እሷን አንዴ ክሊክ ላርጋት። ከዛ እንደምታዩት እዚህ ጋር ትሬንዱ ይመጣልኛል፣ የጎግሉ ትሬንዱ ይመጣልኛል። እዚህ ጋር እንደምታዩት የተለያየ ሀገር ተጽፈዋል ማለት ነው። እና ያ ቪዲዮ የታየው የት የት ሀገር ነው ወይም እንደዛ አይነት ቪዲዮ ታይትል የሚጠቀሙ የትኞች ናቸው የሚለው ማለት ነው። እነዚህ በርከት ያሉ ሀገር እዚህ ጋር ተጠቅሰዋል፣ እንደ ካናዳ፣ ዩኤስ፣ ኢንዲያ ምናምን ይላል። እስከነ ካርታቸው ያመጣላቸዋል። ጠቆር ጠቆር ያለው ደመቅ ደመቅ አድርጎ ያመጣል። በተመሳሳይ ደግሞ ለምሳሌ ኢትዮጵያ ፉድ ጽፋለሁ። ፕሊዝ አማርኛ ብጽፉት ሰርች ሆኖ ስለማይወጣ ነው። ከዛ በኋላ ይሄ ከመጣኒ በኋላ ኢትዮጵያ ፉድ ብዬ አንዱን ክሊክ አደርጋለሁ ማለት ነው። ግን በእንግሊዝኛ የተጻፉ ለምሳሌ የኢትዮጵያ ምግቦች ክትፎ ሊሆን ይችላል፣ ጥብስ ይሆናል፣ ሽሮ ሊሆን ይችላል። እንደዛ ብላችሁ በእንግሊዝኛ ከጻፋችሁት ይወጣል። አማርኛ ፊደሉ ነው ማይሰራው እንጂ። ከዛ ኢትዮጵያን ፉድ ስለው እነዚህ በጣም ሰርች የተደረጉ በጣም ቪው የታያባቸው ምንድን ናቸው ማለት ነው። እነዚህ ቪዲዮዎች ናቸው። እንግዲህ ከነዚህ አይተን የሆነ የራሳችን ከዛም ወስደን ሀሳብ መጻፍ እንችላለን ማለት ነው።
እንግዲህ የዛሬን ይመስላል አዲሱ ቁልፍ ሪሰርች የሚለው ቁልፍ ነው ማለት ነው። ቼክ አድርጉት ሊኖርም ላይኖርም ይችላል። ቤታ ቨርጅን ነው ለሁሉ አልተዳረሰም ቀስ በቀስ ሊዳረስ ይችላል። እስካሁን እንዳያችሁት ይመስላል እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩ። በቀጣይ በሌላ ፕሮግራም እስክንገናኝ ባይ ባይ።